አምላክ የመልእክቱ ርዕስ ለሕዝቤ እንደዚህ በልብሎኛል ተወርሳላችሁ አሜን አይ ቲንክ እዚህ ጋ እስቲ ተወርሳላችሁ አሜን ተወርሳላችሁ አሜን አሁን እኩልናችሁ እግዚአብሔር እንደዚህ ይላል ተወርሳላችሁ አሜን ብለጡኝና እንዴ ተናገሩ ተወርሳላችሁ አሜን ማንም ሰው አሜን የሚለውን ቃል ትርጉም ከገባው ለአሜን አይኮራም በአሜን አይዘነጥም አንድ ሰው ጮሆ አሜን ይበል አሜን ተወርሳላችሁ ነው ያልኩት አሜን በምድር አሜን በሰማይ ደግሞ ምንድነው አለ ይሁን ነው አሜን ምድራዊ ቋንቋ አይደለም አሜን ሰማያዊ ቋንቋ ነው አሜን ማለት ይሁን ማለት ነው በእግዚአብሔር ቋንቋ መጽሐፍ ቅዱስ በምድር ያሰራቸዋቸው በሰማይ የታሰሩ ይሆናሉ በምድር የፈታቸዋቸው በሰማይ አያችሁ ምድር ሲያስር ሰማይ እንዲያስር ከፈለጋችሁ እናንተ ምን ማለት አለባችሁ አሜን ማለት አለባችሁ ምድር ላይ እንዳላችሁ የሚሰማችሁ ኦኬ በምድር ያሰራቸዋቸው በሰማይ የታሰሩ ይሆናሉ ካለ እናንተ አሜን ስትሉ በምድር ነው ያላችሁ ስለዚህ ሰማይ ምን ይላል አሜን ይላል ስለዚህ እዚህ ያሰራችሁት እዛ ይታሰራል እዚህ ደግሞ የፈታችሁት እዛ ስለዚህ አንድ ሰው ተወርሳላችሁ ስል ጮክ ብሎ አሁን ካልኩሌሽኑ ገብቷል ተወርሳላችሁ አሜን እግዚአብሔር አምላክ ኢንሄሪት የምታረጉት ትልቅ ክብር አለ ከፊት አሜን በኢትዮጵያ በመድሬ ላይ ያላችሁ አሁን የምታዩት ሲቹዌሽን ሁሉ ይቀየራል እግዚአብሔር ኢንሄሪት ወደምናረግበት ወይም መውረስ ወደምንችልበት ከፍታ ያስገባናል እግዚአብሔር አምላክ እኔ እንደው አካባቢው ላይ ሁኔታው ላይ ሲቹዌሽኑ ያለውን ህመም እንዲናገረኝ ነው መፈልገው ነው ማለት በል እንዲለኝ ነው መፈልገው መስማት መፈልገው እግዚአብሔር ደግሞ ይሄን አይደለም የሚሰማው እግዚአብሔር ይሄን አይደለም ያየው እኔ ያሰብኩትን አንተ ያሰብከውን ያለው ወይ መጣ በዚህ እሱን አይደለም ያየው እግዚአብሔር እንደዚህ ነው ከዚህ ውጪ ከዚህ በኋላ የሚሆነውን እግዚአብሔር አምላክ እየተናገረ ነው ተወርሳላችሁ አንድ ሰው አሜን አላለም ዛሬ አልገባው ሰው ብዙ ጣይ ይቀጥመዋል ዳዊት እርስቴ ሰመረችልኝ ገመዴ ባማረ ስፍራ ወደቀችልኝ ብሎ ተናገረ ንጉስ ዳዊት ምንድነው እርስቴ ሰመረው ምንድነው ገመዱ ባማረ ስፍራ ወደቀችው እጣጣ ተብሎ ሲጣል ወይም እጣ ሲወጣ ለዳዊት የደረሰው እግዚአብሔር የሚባል እጣ ነው አንገባው አንድ ሰው የርሱ እጣ የወደቀችው እግዚአብሔር ላይ ነው አሜን አንድ ሰው እጣጣጣ ተብሎ ሲያወጣው ቤት ደርሶት ይሆናል እጣጣጣ ሲያወጣው መኪና ደርሶት ይሆናል እጣጣጣ ሲያወጣው ውጭ ሀገር ብቻ ምን እንደሆነ አላውቅም በምድር የደረሰው አንድ የታደለ ሰው ግን እጣጣ ተብሎ ሲወጣ እግዚአብሔር ይሄ የደረሰው ሰው አንድ ሰው አሜን ይበል ዳዊት ርስቱን ያደረገው እግዚአብሔር ነው ስለዚህ በምድር ያለው ሁሉ ነገር እጁ ላይ ገባ እግዚአብሔር ርስቱ የሆነው ሰው በምድር ላይ የሚያየው ነገር ሁሉ የርሱ ይሆናል ስለ ምድር አናስብም ርስታችን በሰማይ ነው እግዚአብሔር አምላክ እጣው የሆነ ሰው እንዲህ ይሆንለታል አንድ ሰው አሜን አላለም ዛሬ የሚወረስ ነገር አላችሁ ምክንያቱም የእናንተ እጣ ሲወጣ በመጀመሪያ ዓለም ያላየውን ዓለም ያላወቀውን እንድታውቁ ከጠቢባን ዕውቀትና ከአዋቂዎች ዕውቀት በላይ ሊታወቅ የሚገባውን የሰማዩን እውነት በክርስቶስ ገለጠና እናንተን እግዚአብሔር ወራሽ አደረጋችሁ እግዚአብሔርን ስለወረሳችሁ እናንተ ከዓለም ትለያላችሁ ዓለም እንደ ሞኝ ነገር የሚቆጥረውን የሰማይን እውነት ተረድታችሁ በእግዚአብሔር መንገድ ለመሄድ ወስዳችኋልና ርስታችሁ አሁን የሚያቀብለው ነገር አለ ለእናንተ እግዚአብሔር እጣው የሆነ ሰው በምድር ላይ የሚፈልገውን ሁሉ አያጣም የእናንተ ነው ለምን አስቀድሞ እግዚአብሔር ራሱን አስወርሷቸዋል ክብር ለኢየሱስ ይሁን እንደ ዳዊት እኔ ርስቴ እግዚአብሔር ነው የሚል ሰው እጆቹን ያንሳ አዎ ይሆን ምንም እድል የለህም ለዚህ ነው እኛ በእሁድ በዚህ ሰዓት ሰው ግሩን ዘርግቶ ስጋ እየቆረጠ የሆነ የሚጠጣ ነገር እየጠጣ እንዲህ እየተዳፋ እንዲህ ምናምን ሊሆን ይችላል እኛ ግን ርስታችን ወይም እጣችን እግዚአብሔር ስለሆነ በዚህ ሰዓት በዚህ ቀን አምላካችን እግዚአብሔርን እጆቻችንን ከፍ አድርገን እንድናመልከው ታድለናል አንድ ሰው ብድግ ብሎ አሜን ይላል አሜን ኢየስ
አየ በዚህ ሰዓት አንተ ጠጅ ቤት አይደለም በዚህ ሰዓት የሆነ ሚጠጣ ቦታ አይደለም በዚህ ሰዓት የሆነ የሆነ አልባሌ ቦታ አይደለም ያለው በእግዚአብሔር መንፈስ ሰማይ ዓለም የሚያውቀው እርሱ የሚመለክበት ቦታ ነው ስለዚህ ነው ርስት የወደቀችው እጣጣ ሲባል እግዚአብሔር ላይ አሜን ያንቺ ጣይ ወደቀው እግዚአብሔር ላይ አሜን ያንተ ጣይ ወደቀው ማለት ነው እግዚአብሔር ላይ አሜን አንድ ሰው ጮሆ አሜን እንኳን ሆነ ይበል አሜን yes እግዚአብሔር ዛሬ ተወርሳላችሁ ብሏል አሜን የምናገረው የማገለግልበት ክፍል ኢያሱ ምዕራፍ 14 ላይ ያለውን ቃል የማነበው ከ6ኛው ቁጥር እስከ 15ኛው ቁጥር ነው ሙሉውን እንዳነብ የፈለኩበት ዋንኛ ምክንያት ምናልባት ካነበባችሁ ረጅም ጊዜ ወር ደሞ ታሪኩ ላይ ገባችሁ ስለሚችል ሐሳቡን ጠቅለል አድርጋችሁ መረዳት እንድትችሉ ሙሉውን ሐሳብ ካነበብኩ በኋላ እግዚአብሔር ዛሬ ለእናንተ ያላከኝን ሙሉውን የእግዚአብሔርን ቃል ወይም አጀንዳ እነግራችኋለሁ አንድ ሰው ተዘጋጅቶ ከሆነ ጌታ ሆይ ተናገረኝ ይበል እስኪ ድገሙ እንደገና እስኪ ድገሙ እንደገና ድገሙ እንደገና እስቲ እኔ 14ኛውን የኢያሱን መጽሐፍ ከ6 ጀምሮ አነባለሁ በጣም ስሙኝ በጣም የሚገርም ታሪክ ነው ይሄ ታሪክ ይሄ ሐሳብ ይሄን መጽሐፍ የጻፈው ኢያሱ ነው የኢያሱ መጽሐፍ ነው ይሄ ክብር ለኢየሱስ ክርስቶስ ይሁን አሜን እንደዚህ ይላል የይሁዳም ልጆች በጌልጌላ ወደ ኢያሱ ቀረቡ ቄኔዛዊውም የዮፍኒ ልጅ ካሌብ አለው ለአምላክ ሰው ለሙሴ ስለኔና ስላንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ታውቃለህ አለው የእግዚአብሔርም ባሪያ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ የአርባ ዓመት ሰው ነበርኩ። እኔም በልቤ የነበረውን ቃል መለስሁለት። ከኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬ እግዚአብሔርን ፈጽሜ ተከተልሁ። ሙሴም በዚያ ቀን አምላኬን እግዚአብሔርን ፈጽመ ተከትልሃልና እግሬ የረገጠውን ምድር ለአንተና ለልጆች ለዘላለም በርግጥ ርስት ይሆናል ብሎ ማለ። ቁጥር 9ን አደራ እንዳትረሱ። አሁንም ነው እግዚአብሔር ለሙሴ ይህንን ቃል ከተናገረ በኋላ እስራኤል በመድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ ነሆም አሁንም ነሆ ለኔ ዛሬ 85 ዓመት ሆነኝ ሙሴም በላከኝ ጊዜ እንደነበርኩ ዛሬ ጉልበታም ነኝ ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው አሁን እንግዲህ በዚያን ቀን እግዚአብሔር የተናገረውን ይሄንን ተራራ አገር ተራራማ አገር ስጠኝ አንተ በዚያ ቀን ኤናቃውያንን ታላላቆችን የተመሸጉ ከተሞችም በዚያ እንዳሉ ሰምተህ ነበር ምናልባት እግዚአብሔር ከኔ ጋር ይሆናል እግዚአብሔርም እንደተናገረኝ አሳድዳቸዋለሁ ኢያሱም ባረከው ለዮፍኒ ልጅ ለካሌብ ኬብሮንን ርስት አድርጎ ሰጠው ስለዚህም የእስራኤል አምላክ እግዚአብሔር ፈጽሞ ስለተከተለ ኬብሮን እስከዛሬ ለቄኔዛዩ ለዮፍኒ ልጅ ለካሌብ ርስት ሆነች የኬብሮንም ስም አስቀድሞ ቄሪያት አርባቅ ትባል ነበር ይህም አርባት በኤናቅ ሰዎች መካከል ከሁሉ ከፍ ያለ ነበረ ምድሪቱም ከውጊያ አረፈች ለዚህ ቃል ጭብጨባ እልልታ ያለው ሰው ያጨበጭባል በደንብ ስሙኝ ሐሳቡን ሰብሰብ ብላርግላችሁ በዚህ የመጽሐፍ ቅዱስ ሐሳብ ላይ የምታገኙት የሙሴን ስም ታገኛላችሁ ኢያሱን ታገኛላችሁ ካሌብን ታገኛላችሁ በዚህ ቃል ላይ ሙሴ በነበረ ጊዜ እግዚአብሔር አምላክ ተወርሳላችሁ ስላለው ነገር ለኢያሱ ካሌብ ያስረዳው ነው አሁን የምትሰሙት ያስረዳው ሙሴ እንደዚህ ብሎ ነበር ያለበትም ምክንያት አለ ያንን ምክንያት በኋላ ነግራችኋለሁ ከዛ ምክንያት የተነሳ መውረስ ይሆናል እንገባለን ብሎ ሲናገር ነው የምታዩት
በዛ ጊዜ ግን ሙሴ በሚናገርበት ወይም የናሳ በሚናገርባቸው ቦታዎች ሁሉ እነ ካሌብ እነ ያሱ በነበሩበት ጊዜ አንዳንዶቹ የሰው ልብ የሚያቀልጡ ነበሩ። ምክንያቱም ትወርሳላችሁ የተባሉበት ቦታ ትገባላችሁ የተባሉበት ቦታ በጠላት ተሞልቶ ነበር። ኤናቃውያን ረጃጅም ኒፍሊሞች በአሁን ሰዓት ሳይንስ እንደሚነግረን እነኚህ ኒፍሊሞች ከምድር ላይ ጠፍተዋል። የተለየ ዝርያ ነበራቸው። እነኚህ ዝርያዎች የመጡት እግዚአብሔር ካልፈቀደው ከመልአክ ጋር ወይም ከእግዚአብሔር ልጆች ጋር ሴቶች ልጆች ተኙ። የተፈጠሩትም ጃይንት የሚባሉ ረጃጅም ሰዎች ናቸው። ቁመታቸው በሳይንስ ሲለካ ውጪ መስመር ወይም የስልክ መስመር የገመድ መስመር የሚደረግበትን ስልክ እንጨት ነው የሚያሉት። ረጃጅም ናቸው። ጎልያድም የነሱ ዘር እንደሆነ በሳይንስ ተረጋግጧል። የስነ መለኮት ሰዎችም አረጋግጧል። እንግዲህ በኔ ቁመትና በእናንተ ቁመት ያለ ሰው ይሄንን ስልክ እንጨት የሚያክሉ ሰዎች የወረሩትን ምድር እግዚአብሔር ምን አለ? አወርሳለሁ አለ። አልገባችሁም? እኔ የገባው ሰው ነው መስበክ የምፈልገው። አንድ ሰው ጮሆ አሜን ይበል። ስልክ እንጨት የሚያክለውን ሰው አንድ ስልክ እንጨት ምናልባት ይሄንን የመሃለኛውን እንኳን ቢያክል የመሃለኛው ብረት 8 ሜትር ከ60 ነው። ይሄ የመሃለኛው ከዚህም ይበልጣል። ቁመታቸው እንደዚህ ነው። ለዚህ ነው አንዳንዶች ልብ የሚያቀልጥ ነገር ተናግረው ነበር አለ ካሌብ። ምን ሚል? እነኚህ ታላላቅ ሰራዊቶች ነን፣ በፊታቸው እኛ እንዳንበጣ ነን፣ እናሸንፋቸው ዘንድ አንችልም ብለው ሲናገሩ እነ ካሌብ ግን እችንም ያክል ቁመት ይዘው እግዚአብሔር ተናግሯልና ምንም እንኳን ቁመታቸው እንደዚህ ረጃጅም ቢሆን እንደ እንጀራ ይሆኑልናል፣ ጠላቶቻችንን እናሸንፋለን አሉ። አሜን። ይህንን ቃል የተናገሩት የካሌብ ወገኖችና የኢያሱ ወገኖች ነበሩ። ኢትስ ኖት ባይ ሳይዝ፣ ኢትስ ኖት ባይ ፓወር፣ ኢትስ ኖት ባይ ማይት። በሳይዝ አይደለም፣ በኃይል አይደለም፣ በጉልበት አይደለም። እግዚአብሔር ከተናገረ ትንሽ ሆነ ትልቁን መተኸው ታልፋለህ። አሜን። አሜን አላለም አንድ ሰው? የትኛውም ችግሮቻችሁ እንደዚህ ስልክ እንጨት ረጃጅም ቢሆን ያንተ ቁመት ሊመጣጠን ከማይችል ችግር ፊት ለፊት ቆሞ ቢሆንም እግዚአብሔር አምላክ ዛሬ ትወርሳላችሁ ካለ እንዴት እንደሆነ አላቅም፣ ኤናቃውያን ተመተው መውረስ ይሆንላችኋል እያልኩ ነው። አንድ ሰው ሲጮክ ብሎ እወርሳለሁ ይበል። አንድ ሰው ጮሆ እወርሳለሁ ይበል። ዘማሪው ሲዘምር እዚህ ደርሳለሁ ብዬ አስቤ አላውቅም፣ ከቶ በኔ ጉልበት የሚቻል አይደለም የሚሆን አይደለም። ይገርማል ይገርማል፣ ያንተ ስራ ይገርማል፣ ማን ገምቶ ያውቃ። እንደዚህ ብሎ ዘመረ። እውነቱን ነው። አንድ ሶስቴ አሹ ይበል እስቲ። አንዳንድ ጊዜ እዚህ እደርሳለሁ ብለህ የማታቅበት ቦታ እንድትረድስ እንድትደርስ የረዳ የሰማይ አምላክ እግዚአብሔር ነው። ያንን ትላንትና ያሻገረ ያው እግዚአብሔር አሁንም ከፊት ያለውን ኤናቃውያንን እየመታ በናዝሬቱ ጌታ በኢየሱስም አንድን ሰው ያስወርሰዋል እያልኩ ነው። እኔ የእግዚአብሔር ጉልበት ሁልጊዜ የሚገርመኝ አለቀልኝ ካላችሁ በኋላ ህይወት ስትጀምሩ ነው። አልገባችሁም? እናንተ አሁን አለቀልኝ ብላችኋል። አንዳንዶች በጽኑ ህመም ኮማ ውስጥ ኤሲ ውስጥ ገብቶ በቃ በቃ አሁን ጉድጓድ ነው የሚታየኝ እያለ ባለበት ሰዓት የአምላኩን የእግዚአብሔርን ስም ጠርቶ ከኤሲ ውስጥ የወጣ ዛሬ እዚህ ደርሰዋለሁ ብሎ የማይጠብቅ ሰው እዚህ ውስጥ አለ። እዚህ ውስጥ ተቀበሉ በጌታ በኢየሱስም። እንደገና ሊያስወርሳችሁ እግዚአብሔር በደጅ ነው። አጠገባችሁ ያለውን ሰው እንደዚህ በሉት፣ አሁን ያለበትን ሁኔታ ታያለህ አይደል? በሉት፣ ዝም ብለህ እመን በሉት። ከፊትህ የሚወረስ ትልቅ ነገር አያለው። አሜን። እግዚአብሔርን ርስቱ ያደረገ ሰው አሜን ይበል። የሚገርም ነው። ቁጥር 8 ላይ የሚገርም ነገር ታገኛላችሁ። ቁጥር 8 ምንድን ነው የሚለው? ከኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ፣ እኔ ግን አምላኬን እግዚአብሔርን
ፈጽሜ ምን አልኩት ተከተልኩት እንደዚያ እግዚአብሔርን አልተውም የሚል ሰው አራዚ ጋር ይፈነዳል እዚ ሞታ አልቃል በቃ አለቀለቁ አትገራ ተለቃቴ ደሞ ምን አመስ ይባል አአ እግዚአብሔር አትፈርሱም ብሏል የእግዚአብሔርን ቃል የመጨረሻ አልቲሜት ወርድ አርጎ የመጨረሻ ቃል አርጎ የሚቆጥር ሰው በጠቅላላ ህያው እግዚአብሔር ምስክሬ ነው እንዳለው እንደዛ ይሆነለታል እግዚአብሔር እኮ እስራኤልን እንዳለ ጠቅላላ ከናንን ተወርሳላችሁ ብሎ የተናገረው ለብዙ ሚሊየን ህዝቦች ነው ከዛ ውስጥ ግን እግዚአብሔር ተወርሳላችሁ ካለ በኋላ እነኛን ረጃጅም የናቃውያንን እዛ የሚወርሱት ሜዳ ላይ ሲያዩት አለቀልናሉ የእግዚአብሔርን ድምጽ ረሱ ተወርሳላችሁ የተባሉትን ነገር ረሱ ፍርሃት ያዛቸው አለቀልናሉ ከዚህ የተነሳ እነሱ አልወረሱ ነገር ግን የእግዚአብሔርን ቃል የሰሙ እንደ ካሌብ እግዚአብሔርን ፈጽሜ ተከትያለሁና እኔ ግን እነሱ ልባቸው ሲቀልጥ እኔ አልቀለጠብኝም አሜን አንዳንድ ጊዜ ዩቲዩብ ሳይ ይገርመኛል አሁን ዩቲዩብ ላይ አይታችሁ እንደሆነ ኢትዮጵያ አለቀላት አዲስ አበባ ፈራረሰች አረ ደሙ እንደ ጎርፍ ፈረሰ አረ ጎረቤታችን ሳይደርስ አይቀርም ብዙ ነገር ተሰማላችሁ እውነት ሸት አይ እግዚአብሔር ሰው ነን የሚሉ በቃ እኔ እንደው ከመላሴ ጸጉር ይነቀልሉ የሚል ገልጥሞኛል አይቻለሁ በቃ እኔ ያልኩት ባይሆን ምን አለበሉኝ በቃ ውድም ነው የምትሉት ይላል ግን እስቲ እንደው አንድ ልጠይቅ እግዚአብሔር ስለ ኢትዮጵያ ምን ብሏል አንድ የሚያስተውሰው አለ ይሄን ቃል ከሰማይ ሰምታችኋል እግዚአብሔር አምላክ አትፈርስም ብሏል እውነት ነው አይደል ይሄን ከአንድ አመት ከሁለት ከሶስት አመት በፊት ስለ ኢትዮጵያ ትልልቅ ነገሮች እግዚአብሔር ሲነገር የሰማ ብዙ ሰው ነው እዚህ ውስጥ አይደል እኔ ሰምቻለሁ እኔም ተናግሬያለሁ እግዚአብሔር ቆ ያኔ እንደዛ ብሎ አሁን ደሞ ሲያስበው አይ ትፍረስ ብሎ ሚል ነው የሚመስላችሁ ወይስ እግዚአብሔር በተናገረው ነገር የሚቆም ነው የሚመስላችሁ ኦኬ ታዲያ ይሄ መሃል ላይ የሚመጣ ምንድነው ይሄ ዝባዝንኬው ተነሱ ብድግ በሉና እግዚአብሔር ያለው ብቻ ይሆናል በሉ እግዚአብሔር ያለው በሉ አትፈርስም ነው ስለዚህ ያለው ብቻ ይሆናል እኔ ከዚህ ቃል ጋር እቆማለሁ አሜን ሆኖአል አሜን ካሌብ እንደዚህ ነው ያረገው ቁጭ በሉ ካሌብ ምን አለ እንደ እንጀራ ይሆኑልናል እኛም ተነስተን ምን እንላለን እንወርሳለን ብሎ ተናገረ እነኛስ ልባችንን የሚያቀልጥ ነገር ተናግረው ፈርቶ ሸሹ እነኛ በመድረ በዳ ቀሩ እንወርሳለን ያሉት ግን ወረሱ እንደውም አንድ ከተማ ሙሉ ኢያሱ ለካሌብ ሰጠው አሜን አትሉም አናንተ አንድ ሰው አሜን አላለም አሜን የሚገርመኝ ነገር የመጨረሻው ቁጥር ላይ 15ኛው ቁጥር ላይ እንደዚህ ነው የሚለው ኢያሱም ባረከው ለዮፍኒ ልጅ ለካሌብ ኬብሮንን ርስት አርጎ ኬብሮን የምትባል ከተማ ነች ኬብሮንን ርስት አርጎ ምን አለው ሰጠው ይልና ስለዚህም የእስራኤል አምላክ እግዚአብሔርን ፈጽሞ ስለተከተለ ኬብሮን እስከዛሬ ለቄኔዛዊው ለዮፍኒ ልጅ ለካሌብ ርስት ሆነች ይላል ኬብሮንን ርስት አርጎ የሰጠው ምን ስለሆነ ነው እግዚአብሔርን ፈጽሞ ስለተከተለ ዛሬ እዚህ ውስጥ አለ እግዚአብሔርን በምድር ብትናወጥ ድብልቅልቅ ብሎ የሆነ ነገር ቢሰማ እንኳን እግዚአብሔርን የተናገረውን ነገር ተከትሎ ከእግዚአብሔር ጋር ተቃብጦ የሚቀጥል ሰው አለ እዚህ ውስጥ አትሞትም ካለ አትሞትም እፈውሳለሁ ካለ እፈውሳለሁ አድናለሁ ካለ አድናለሁ አወጣለሁ ካለ አወጣለሁ ከዚህ ቃል ጋር የሚቆም ብቻ ይተርፋል ካሌብ ከቃሉ ጋር ቆመ እግዚአብሔርን ፈጽሞ ስለተከተለ ኬብሮንን ርስት አርጎ ሰጠው ተወርሳላችሁ አንሱ እጃችሁ የጸናችሁ እግዚአብሔርን የሰማችሁ እግዚአብሔርን የተከተላችሁ የጸናችሁ እጆቻችሁን አንሱ የጸናችሁ እግዚአብሔርን ለመከተል የቆረጣችሁ በጌታ በኢየሱስ ክርስቶስ ስም ተወርሳላችሁ አንድ ሰው ሲወርሳ ያለው አሜን ጮክ በልና ወርሳለሁ በለኝ ባክ ለምን ድነው ካላችሁ ዛሬ በላያችሁ ላይ አንድ ቅባት ይመጣል
ይህን ቅባት መቀበል የሚፈልግ ሰው ማን ነው? ይህን የመንፈስ ቅዱስን ቅባት። ይህ መንፈስ ቅዱስ ቅባት ምንድን ነው? መጽሐፍ ቅዱስ ሲናገር ልዩ መንፈስ ይለዋል። ልዩ መንፈስ ይረፍብኝ የሚል ሰው አለ እዚህ ውስጥ? ዲፍረንት ስፒሪት፣ የተለየ መንፈስ ላይ ይረፍ የሚል ሰው። እንዳልፈራ የሚያደርገኝ የተናገርኩትን የአፌን ቃል የሚፈጥር እንድወርስ የሚያደርገኝ ወደ ከፍታ የሚያወጣኝ ይሄ መንፈስ ይረፍ የሚል ሰው አለ ወይ? ልዩ መንፈስ ያገኘ የሚል ሰው አለ ወይ? በጌታ በኢየሱስ ክርስቶስም ዛሬ ይሄን ቃል ሲጨርስ የእግዚአብሔር መንፈስ በልዩ ሁኔታ በላያችሁ ላይ ያርፋል። ልዩ መንፈስ በላያችሁ ላይ ይመጣባችኋል። አንድ ሰው ጮሆ አሜን ይመጣል ይበል ባካችሁ። ክብር ለጌታ ይሁን። የእግዚአብሔር ቃል ዘሁልቁ 14:24 ላይ ያለውን ቃል አነብላችኋለሁ። ዘሁልቁ 24:14 የሚገርመው አሁን የነገርኳችሁን መንፈስ ኢያሱ እንደተቀበለ የሚያስረዳ ቃል ዘሁልቁ ምዕራፍ 14:24 በዚህ ቃል ተናግሬ ወደ ጸሎት ነው የምገባው። ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። አንድ ሰው አሜን ይበል። ሃሌሉያ። ዘሁልቁ ምዕራፍ 14:24 ላይ እንደዚህ ይላል፣ ባሪያዬ ካሌብ ግን ሌላ መንፈስ እስቲ ሌላ መንፈስ በሉ ተናገሩ ነገር ሌላ መንፈስ በሉ ከእርሱ ጋር ስለሆነ ፈጽሞ ስለተከተለኝ እርሱ ወደ ገባበት ምድር አገባሃለሁ፣ ዘሩም ይወርሳታል። ባሪያዬ ማን? ካሌብ ግን ልዩ መንፈስ ስለነበረበት፣ የተለየ ቅባት እላዩ ላይ ስለነበረበት ወደ ተናገረው ወደዛች ወደምትወረሰው ምድር አገባሃለሁ አለው። እጆቻችሁን አንሱ። ስንቶቻችሁ መውረስ ትፈልጋላችሁ? በግል ደረጃ፣ በአገር ደረጃ፣ በከተማ ደረጃ መውረስ ስንቶቻችሁ ትፈልጋላችሁ? እግዚአብሔር ያላችሁን ድንቅ ነገር መውረስ ስንቶቻችሁ ትፈልጋላችሁ? ለመውረስ የመጀመሪያው አንደኛው ነገር ምንድን ነው ካላችሁ፣ እግዚአብሔርን ፈጽሞ መከተል። ሁለተኛው ምንድን ነው ካላችሁ፣ ልዩ መንፈስ መያዝ ነው። አንደኛው ምንድን ነው? እግዚአብሔርን ፈጽሞ መከተል ነው። ሁለተኛውስ? ልዩ መንፈስ መያዝ ነው። በኢየሱስ ክርስቶስ ስም ዛሬ ይሄ ልዩ መንፈስ በላያችሁ ላይ ይወርዳል። መጽሐፍ ቅዱስ ሲናገር እግዚአብሔር የፍርሃትን መንፈስ አልሰጠንምና የኃይል የፍቅር ራስንም የመግዛት መንፈስ ነው እንጂ ይላል። እኛ ላይ ያረፈው ልዩ መንፈስ ነው። ምድር እየተገለባበጠች ሰው እያለቀሰ እየጮኸ እግዚአብሔር ብሏልና እወርሳለሁ፣ እግዚአብሔር ተናግሯልና እንደ እንጀራ ይሆኑልኛል ጠላቶቼ፣ እግዚአብሔር ተናግሮኛልና ጥላቸው ከላያቸው ላይ ተገፏል፣ የተናገረኝን እወርሳለሁ የሚል ሰው ልዩ መንፈስ ላዩ ላይ አርፎበታል ማለት። በኢየሱስ ክርስቶስም ተቀበሉ ይሄን ልዩ መንፈስ፣ ተቀበሉ ይሄን ልዩ መንፈስ፣ ተቀበሉ ይሄን ልዩ መንፈስ። በጌታ በኢየሱስ ክርስቶስም ይሄን ልዩ መንፈስ ተቀበሉ። እዛ መጨረሻ በኢየሱስም ልዩ መንፈስ ተቀበሉ። በዚህ ጋር ያላችሁ ይሄን ልዩ መንፈስ ተቀበሉ በኢየሱስ ክርስቶስ። ውጭ ያላችሁ ይሄን ልዩ መንፈስ ተቀበሉ በጌታ በኢየሱስ ክርስቶስም። ይሄ ልዩ መንፈስ ዛሬ በላያችሁ ላይ ይመጣል። እጆቻችሁን አንሱ እንደገና። እግዚአብሔር ሆይ በሉ፣ ያንተ ቅባት ልዩ መንፈስ ዛሬ እኔን ያገኘኝ በላይ ላይ ይምጣ በሉ። እጆቻችሁን አድርጎ ማናኪያ ሮቮስ ያፓራዲያ። ልዩ መንፈስ ያለበት ሰው አይፈራም። ለምን? እንደ ሌላ ሰው አድርጎ የሚቀይር ነው ቅባቱ ራሱ። አሜን አላለም አንድ ሰው? እንደ ሌላ ሰው አድርጎ ምን የሚል ነው? የሚቀይር ነው። ምኑ? የሚመጣብ ቅባት ልዩ መንፈስ። ይሄ ቅባት ማለት ምን ማለት ነው? አንተን ከሚታዩት ወይም ከሚታወቁት ኖርማል ሰዎች ውጪ ሱፐርናቹራሊ ከተፈጥሮ በላይ በሆነ አቅም የሚገልጥህ ክብር ነው ልዩ መንፈስ። አሜን። ተቀበሉ በኢየሱስ ክርስቶስ ስም ዛሬ ልዩ መንፈስ አንድ ሰው ላይ ሲመጣ ያለው፣ አንድ ሰው ይሄንን ልዩ መንፈስ ሲቀበል ያለው፣ እግዚአብሔር አምላክ ከዚህ የተነሳ ያስወርሳል። አንድ ሰው ጮሆ ሲገባው ይበል። እዚህ ውስጥ ጤንነታችሁ የተናጋ በድግምት
በጥንቆላ በመተት ባስማት የታሰራችሁ ዛሬ እግዚአብሔር አምላክ ገመዱን ከላያችሁ ላይ በጥሰዋል። አሜን። እግዚአብሔር አምላክ ለተቀበሉት ወደሚገባ ክብር ያደርሳቸዋል። አሜን። ለምን ይሄ ልዩ መንፈስ በላያችሁ ላይ የሚመጣው እግዚአብሔር አምላክ ሊያሰርሳችሁ ቢሆንም ለያችሁ ላይ በመጣ ጊዜ ግን ገመድ ካየ አልፍም። እስራት ካየ አያልፍም። በሽታ ካየ አያልፍም። ጩኸት ምናምን ካየ አያልፍም። እንባና መከራ ካየ አያልፍም። እየፈወሰ ጤና እየሰጠ በክብር ያወጣ ያልፋል። አንድ ሰው ገመዱ ከላይ ላይ ይወድቃል ይበለዋካችሁ። ማሰሪያው ከጆች ላይ ይወድቃል በሉ። ጮክ በሉና ማሰሪያው በሉ ከጆች ላይ ይወድቃል። ምክንያቱም ዛሬ ልዩ መንፈስ የምቀበልበት ቀን ነው። አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።